አሪፍ ነገሮች አሉ እናንተ ይጥቀማሉ ለተማሪዎችም ለተያዩ ሰዎችም በኑሮ ላይ ብዙ ሰዎችን ስራ በተያዩ ሰዎች አቸግራቸው የሚታወቀው ሲህር ነው ስለዚህ ሲህር ነው ስለዚህ ሲህር በምን ሊደረግ ይችላል በተለያዩ ባልተጠበቁ ሁኔታዎች ልታገኙባቸው ትችላላችሁ እና ይህን ቪዲዮ የሰራው ደግሞ እናንተ ለማስተማሪያ ብዬ ነው ይህን ቪዲዮ በማየት ማለት ነው ለወንድሞቻችሁ ሼር በማድረግ ተባበሯቸው እናም ደግሞ ለኛ ዩቲዩብ ቻናል ቤተሰብ አዲስ ናችሁ ሰዎች ሰብስክራይብ በማድረግ ቤተሰብ ይሁኑ እንዲሁም ደግሞ ለሚወራችሁ ማንኛውም ጥያቄ አስተያየት ኮመንት ላይ አድርጉልኝ እንዲሁም ደግሞ በሶሻል ሚዲያ አካውንታችን ላይ ማለት ነው ኮንታክት ማድረግ ይችላሉ ስለተመልከቱን በጣም አገር እናመሰግናለን ሰብስክራይብ በማድረግ ላይክ ሼር ማድረግ እንዳረሱ እንዲሁም በየጊዜው ንልቃችሁ ቪዲዮን ይደርሳችሁ ኖቲፊኬሽን ብሎክታን በመጫን ወልድ ያርጉት Thanks for watching. Wait more video. ሰላም ወዲ ዩቲዩብ ቻናል ቤተሰብ ተከታታዮች አምሩ ኢንተርቴንመንት ተጀምሯል አምሩ ኢንተርቴንመንት በቁም ነገር አዘለውን ቪዲዮዎችን ኢንተርቴንመንት የሚያደርጉ ቪዲዮዎችን አስተማሪ ቪዲዮዎችን አፕሎድ እናደርጋለን ምናው ዲዛይር ቪዲዮዎችን የምንሄዱ ማለት ነው ስለ ሲህር ወይም ድግምት ነው ምናወራው ይህ በጣም ሲህርና ድግምት በጣም አስከፊ የሆኑ በሽታ ስለላላችሁ በጣም ከባድ ነገር ነው እንዶም ሲህር የሚሰራባቸው ነገሮችን እናም ደግሞ ድግምትን ለመከላከል እና ድግምትን ለመፈወስና የተለያዩ ስለ ድግምት የተለያዩ የህይወት ታሪኮችን አብረን እናወራለን ማለት ነው ስለዚህ ወደዛች ዩቲዩብ ቻናላችን አዲስ ሆናችሁ ሰዎች ወደዛች ፕሮግራም ካሜራችን በፊት ለዩቲዩብ ቻናላችን ሰብስክራይብ ማድረግ እንዳትረሱን ሰብስክራይብ ማድረግ ብቻ በእኛ ቤተሰብ አያረጋጉትን በየጊዜው እንደልካችሁ ቪዲዮ ኖቲፋይድ እንዲሆናችሁ ማለት ነው ከጎን የምትመጣው እንደወል መልከት ማጥቆር አለባችሁ ወይም ደግሞ ስ በመንካት ኦል የምትሆን ኦል የኛ ቪዲዮ ማለት ነው ማግኘት ይችላሉ ማለት ነው ዘነዛ ወደዛ ልጅ ቪዲዮቻችን ስንል ማለት ነው ስለ ሲህር ነው ሲህር ወይም ድግምት ድግምት ማለት ጠንቋዮች በጅኖች እገዛ በመጠቀም በሰዎች ቀልብና አካል ላይ የጤና መለወጥን ህመምን በማስገኘት ነው ሲህር ባልና ሚስትን እናትና ልጅን አባትና ልጅ እናትና ወንድም ከጎረቤት ከሰዎች ጋር ከመኖር እና ከነዚህ ሁሉ የሚለያይ ሰይጣናዊ ስራ ነው ይህ ሲሆን ግን ሲንጣጣሉ ወይም ሲለያዩ ከሲህር ድግምት ሳይሆን በግላዊ ጥቅም በጥላቻ በአንዱ ላንዱ መጥፎ በማሰብ የተለያዩ ይመስላቸዋል ብዙሃኑ ድግምት የተደረገበት ሰው እንደተደረገበት አያውቅም ለዚህም ነው ቤተሰብ እንዲነጣጠልና ጸጋቸው እንዲባክን ሲያደርግ አደገኛ ጸብ ፈጥረው ሀብታቸውን ባክኖ እነርሱም ከሰር ነው ብለው በመጫነቅ ራሳቸውን ያጠፋሉ እንዲሁም ሀብታቸውን እንዳይባክን ብዙ ይለፋሉ ግን ዋጋ አይኖረው ሌላኛው ንብረቱን እንዳይቆጣጠር ደነዝ እንዲሆን የአእምሮ እንዲስት እብድ እንዲሆን እንዳያገባ ሴት ከሆነች ወንድ እንዳያስጠላት ወንድ ከሆነ ሴት እንድታስጠላው ወንድ ሆኖ የማትወደው ሴት እንደምታፈቅረው ሴት ሆኖ የማይወዳትን ወንድ እንደሚያፈቅራት መስተፋቅር ያደርጋሉ እንቅልፍ እንድታጣ ቤት ግቢ ውስጥ ድንጋይ እንዲወረወር መኖሪያ ቤቱ እንዲያስጠላውና እንዳይገባበት መከልከል ወዘተ ናቸው ድግምት ለመስራት የሚጠቀሙባቸው ነገሮችም ውስጥ አንደኛ ጸጉር ሁለተኛ ድግምት የሚያደርግበት ሰው ላብ የነካው ልብስ አሊያ ላብ ያልነካውን ይጠቀማሉ ሶስተኛ የስጦታ እቃዎችን ወዘተ ይጠቀማሉ ማለት ነው የድግምት የሰራባቸው ነገሮችን አንደኛ ሲም ካርድ ሁለተኛ ሻሽ ሶስተኛ ጫት አራተኛ የአንገት ሀብል ወይም ቀለበት አምስተኛ የምግብና መጠጥ ስድስተኛ በብዕር ወይም በደፍተር ሰባተኛ ቤት ውስጥ የተለያዩ እንስሳት አካሎችን በመቅበር አሁን ደግሞ ወደ ድግምት ለመከላከል አስፈላጊ ነገሮችን እናወራለን ማለት ነው ማንኛውም ሙስሊም ሆነ ማንኛውም ሰው ድግምት ሐሰድ ጂን አይን እና የሚሳሰሩትን ለመከላከል በእስላም የጠደቁ ጉዳሰቦች ዚክሮችን መጠቀም አለበት ስለዚህ ማለት ነው አላህን መፍራት አለበት ቁርአንን መቅራት የነብዩ ሰለላሁ ዐለይሂ ወሰለም ያስተማሩን የቀንና የማታ ጉዳሰዎችን ቤት ሲገቡና ከቤት ሲወጡ ሽንት ቤት ሲገቡና ሲወጡ ሲበሉና ሲጠጡ ወዘተ የሚባሉትን ዱዓዎች ዚክሮችን ማድረግ አለበት ማለት ነው እንዲሁም ደግሞ ድግምት ለመፈወስ አንደኛ ድግምትን ማክሸፍ ሼህ ኢብኑ ባዝ አላህ ይዘንላቸውና እንዲህ ብለዋል ድግምትን
ለማክሸፍ የተደረገበትን ቦታ ለማወቅ ከፍተኛ ጥረት መደረግ አለበት። ይሄም መሬት ላይ ተራራ ላይ ወይም የትም ቦታ ሲህሩ ተገኝቶ ከወጣና ከተቀጠለ ከሸፈ ማለት ነው። ኢማሙ አልቡኻሪ በዘገቡት መሰረት ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ተደረገባቸው ድግምት በጉድጓድ ውሃ ውስጥ አግኝተው እንዳወጡት ተናግሯል። ሁለተኛ ደግሞ በሩቂያ ነው። ለድግምትና ለሌሎች በሽታዎች ነብዩ ሰለላሁ ዐለይሂ ወሰለም የሚጠቀሙት የነበረው ዱአን ነው ማለት ነው። ከስሙ በቴምር ነው። ነብዩ ሰለላሁ ዐለይሂ ወሰለም ተናገሩት ጣዋት 7 ያጀዋ ቴምር የበላ ሰው ቀኑን ሙሉ ድግምትና ሆነ መርዝ አይነካውም ብለዋል። ቡሃሪ ዘግቦታል። ጣዋት 7 ያጀዋ ቴምር የበላ ሰው ቀኑን ሙሉ ድግምትና ሆነ መርዝ አይነካውም። ቡሃሪ ሙስሊም ዘግቦታል። በአራተኛ ደረጃ ላይ ደግሞ ዋግምትን በመጠቀም ድግምት የሚፈወስባቸው ነገሮች ውስጥ አንዱ መሆኑን ኢብኑል ቀይም ሲናገሩ እንዲህ አሉ። በድግምት ምክንያት የተጎዳውን አካል መታገም ፍቱን ከሆነ ፈውሶች ውስጥ አንዱ ነው። ያ ግን ሊሆን የሚችለው ስርዓቱን ጠብቀው ከተጠቀሙት ነው። በአምስተኛ ደረጃ ላይ የምናስቀምጠው ደግሞ ባለቤቱን እንዳይገናኛት የተደገመበትን ለመፈወስ ይህ ከባዱ ነው። ህመሙ የከፋና ስቃዩ የበረታ የድግምት አይነት ነው። አላህ ይጠብቀንና ፈውሱን ሲጠቅሱ ሼህ ኢብኑ ባዝ እንዲህ ብለዋል። 7 አረንጓዴ የጋባ ቁርቁራ ቅጠሎችን በድንጋይ ወይም በሌላ ነገር በፈጩት በኋላ አልአዕራም ማለት ነው። ሁለተኛ ደግሞ ከሱረቱል ዩኑስ፣ ሶስተኛ ደግሞ ከሱረቱል ጣሃ መጠቀም አለበት። ሲሩ ይከሽፋል። አስፈላጊም ከሆነ በሽታው እስኪፈወስ ድረስ ሁለቴም ሶስቴም መደጋገም ይችላል። ይህ ፈውስ በተለያዩ ምክንያቶች ወሲብ መፈጸም አልችልም የሚል ስጋት ያለበትን ሰው ይጠቅማል። ፈውስን ፍለጋ ወደ ጠንቋዮችና ደጋሚዎች መሄድን ሊጠነቀቁ ይገባል። ሼህ ኢብኑ ባዝ እንዲህ ብሏል። ለጅን በማረድና ሌሎችን ቁርባኖችን በመገበር የሚሰሩ ጠንቋዮች ጋር በመሄድ ድግምትን መፈወስ አይፈቀድም። ምክንያቱም ሰይጣናዊ የሆነ ስራ ብቻም ሳይሆን ወደ ትልቁ ሽርክ የሚያስገባ ነው። ስለዚህ መጠንቀቅ አለብን ይላሉ። ድግምትን በድግምት መሻር ያላ መልሰኛ ሰለላሁ ዐለይሂ ወሰለም ስለ ኑሽራ ድግምትን በድግምት መሻር ጠይቀው እሱ የሰይጣን ተግባር ነው ብለዋል። እንዲሁም ደግሞ የተለያዩ ሲህር የተደረገባቸውን ሰዎችን ቀጠሮ እናያለን ማለት ነው። የኦፕራሲዮን ባለቀጠሮ በእድሜ ገፋ ያሉ እናት መጡና ስለ ሁኔታቸው እንዲህ እያሉ ገለጹ። ሐኪሞች አልትራሳውንድ አንስተው ኩላሊትሽ ያለበት ቦታ ስለተቀመጠ ቀዶ ኩላሊትሽ ያለ ቦታ ስለተቀመጠ ቀዶ ጥገና ያስፈልግሻል ብለውኛል። ቀጠሮ ገና በመሆኑ እስከዚያው እናንተ ጋር የመጣው መታከም ፈልጋለሁ አሉ። በማዕከላችን ከሚሰሩ ውስጥ አንዱ የሆነው ሐኪም ሙሳ ይቀራባት ጀመር። ጮኸችም፣ ሙሳ ማን ነህ? ሲህር ድግምት ነኝ አለው። እንድወጣ እስክጠራኝና ድግምት መሆኑ ነገረኝ። እኔም አልኩት ለምን ድግምት አደረግባት? እሱም ደግሞ አለ ቀንቼባት ነው። እኔም መልሼ ጠየቅኩት ምኗ ላይ ነው ያደረግከው? እሱም ደግሞ አለ ኩላሊቷ ላይ። እሱም ደግሞ መልሶ አለ የኩላሊት በሽታ አለባት አለ። እሱም ደግሞ አላት የለባትም፣ እኔ ያደረግኩት ድግምት ነው አለ። እሱም አልኩት ተከሽፋለህ አለው። አዎ፣ ሳይመለስ ባላ ስም ምሎ ወጣ። ይህም ከተለያዩ ነገሮች ካጋጠሙ የስህር ነገር ናቸው። አሁን ደግሞ ወደ ከውሃ ጋር ቀርታ ጠጣችን የሚለውን ታሪክ ደግሞ አብረን እናያለን። እንግዲህ የዩቱብ ቻናል ቤተሰቦቻችን፣ ክብረና ክብረን ተመልካቾቻችን ይኸው ቪዲዮቻችን ይህን ይመስል ነበረ። አሁን በቀጣይ ቪዲዮ ልናያቸው የምንችላቸው አሪፍ አሪፍ ነገሮች አሉ። እናንተን ይጠቅማሉ፣ ለተማሪዎችም ለተለያዩ ሰዎችም በኑሮ ላይ የብዙ ሰዎችን ስራ በተለያዩ ሰዎች አስቸግሯቸው የሚታወቀው ሲህር ነው። ስለዚህ ሲህር በምን ሊደረግ ይችላል? በተለያዩ ባልተጠበቁ ሁኔታዎች ልታገኙባቸው ትችላላችሁ። እና ይህን ቪዲዮ የሰራሁት ደግሞ እናንተ ለማስተማሪያ ብዬ ነው። ይህን ቪዲዮ በማየት ማለት ነው ለወንድሞቻችሁ ሼር በማድረግ ተባበሯቸው።
እናም ደግሞ ለኛ ዩቲዩብ ቻናል ቤተሰብ አዲስ ናችሁ ሰዎች ሰብስክራይብ ማማረግ ቤተሰብ ይሁኑ። እንዲሁም ደግሞ ለሚወራችሁ ማንኛውም ጥያቄ አስተያየት ኮመንት ላይ አድርጉልኝ። እንዲሁም ደግሞ በሶሻል ሚዲያ አካውንቶቻችን ላይ ማለት ነው ኮንታክት ማድረግ ይችላሉ። ስለተመልከቱን በጣም አገር እናመሰግናለን። ሰብስክራይብ በማድረግ ላይክ ሼር ማድረግ እንዳረሱ እንዲሁም በየጊዜው እንልቃችሁ ቪዲዮ እንዲደርሳችሁ ኖቲፊኬሽን ብሎክታን በመጫን ወልዴ አድርጉት። ታንክስ ፎር ዋቺንግ ዌት ሞር